So, welcome everyone. After our podcast session ነው የዛሬ ጌስቶቻችን የሚሆኑት ለሰዎች ናቸው። ጽዮንና ቴዲ አንድ ላይ በመሆን always on ያሳዩናል። As usual, thank you for joining us. any ጥያቄዎች ካሉ መሀል ላይም የጠይቃችሁ ትችላላችሁ። ሰዓት ደግሞ ላለመግደል ደግሞ ስንል most of the ጥያቄዎቹን እንዳለ በኮሜንት በኩል ብናደርጋቸው ኮሜንት ላይ ያሉትን ነገሮች ስኪፕ የተደረጉ ነገሮችን ካሉ እኔም ስላለሁኝ አንድ ላይ ጥያቄዎቹን የጠየቅን ኮንሶልዴት እያደረግን መሄድ እንችላለን። Cool. So I'm going to be introducing የመጀመሪያ ሆስታችን Tsion. So we can get started. Tsion, go ahead. All right. Okay. Screen ይታያል? Yeah, ይታያል. Okay, perfect. Introduce us who you are, what you do. ከዛ በኋላ በዛው you can get started. Okay. እሺ ጽዮን እባላለሁ። SQL DB ነኝ. For the past 2 years, always on ትንሽ ኢንቮልቭ ያደረገ ማይግሬሽን ሪሌትድ ነገሮች ላይ ሰርቻለሁ። አሁን እየሰራሁበት ያለው ኢንቫይሮንመንትም አለው ሄቪሊ እንደባለፈው ባንጠቀመው ማለት ነው። ዛሬ ፕሬዘንት የምናደርግላችሁ እኔና ቴዲ እንሆናለን። ቴዲ የዴሞን ፓርት የተወሰነ እንትን ነው ኮንፊገር የሚደረገው የሚለውን ነገር እሱ ያሳያችኋል። እኔ ደግሞ ጀስት ምንድነው ኦልዌይስ ኦን ቤኔፊቱ ምንድነው some of the basics probably ብዙዎቻችሁ የምታውቁት ነገር ነው የሚሆነው። so የመጀመሪያው ጥያቄ ሊሆን የሚችለው why always on? ኢንተርቪው ኳስችን ላይም ሰምታችሁ ሊሆን ይችላል። ስራ ቦታም ስትሄዱ የሚያጋጥማችሁ ነገር ቢሆን ለምንድን ነው ኦልዌይስ ኦን የምንጠቀመው? የተለያየ አይነት ዲዛስተር ሪከቨሪ ሶሉሽኖች አሉና why should we pick this one የሚለውን ፓርት ማብራራት ስላለባችሁ what's required to configure always on የሚለውን እናያለን። ቤኔፊቶቹ ምንድን ናቸው? ያው ለምንድን ነው የምንመርጠው ይገባል ማለት ነው። እንዴት ነው የሚሰራው? how always on works ቶፖሎጂ እንዴት ነው የሚሆነው? ያው እና ቤኔፊቱ ከምንለው ውስጥ ደግሞ ሪደብል ሰከንደሪ እና ባክአፕ ከሰከንደሪ መውሰድ መቻላችን ሊሆን ይችላል። then last part የሚሆነው ዴሞ የሚሆነው የምናሳያችሁ ማለት ነው። ስለዚህ why always on ለሚለው በፊት ከኦልዌይስ ኦን በፊት እንግዲህ እንደሁላችሁም እንደምታውቁት ኦልዌይስ ኦን 2012 ላይ ነው SQL 2012 ላይ ነው ሪሊዝ የተደረገው። ከዛ በፊት ዴታቤዝ ሚረሪንግ፣ ላክ ሺፒንግ ምናምን የመሳሰሉ ዲዛስተር ሪከቨሪ ሶሉሽኖች ነበሩ። ሊሚቴሽን ስለነበራቸው ነው ኦልዌይስ ኦን አሁን ኦልዌይስ ኦን ሞር ፕሪፈራብል ሆኖ ከዛን ጊዜ ጀምሮ እየተጠቀምን ያለው ማለት ነው። ሊሚቴሽኑ ምንድን ነበረ የሚለውን ፓርት ማወቃችሁ ኮምፔር አድርጋችሁ ለመናገር ኢንተርቪው ላይ ይረዳችኋል። ኢምፕሊመንት ስናረጋቸው በዴታቤዝ ሌቭል ነው ኢምፕሊመንት የምናረጋቸው የነበረው ሚረሪንግንም ያድርጉ። ስለዚህ እዚህ ጋር እንደምታዩት ነው ሲንክ እና ኤሲንክ ኦፕሽን ቢኖርም በዛ ጊዜ ለዴታቤዝ ሚረሪንግ ግን ከሁለት አንዱ ብቻ ነበረ የምናደርገው። ሲንግል ሚረሪንግ ዴታቤዝ ደግሞ ፖስብል የሚሆነው ሚረሪንግ ላይ ሲንግል ዴታቤዝ ብቻ ነበረ ኦፕሽን ያለው። ፌሎቨርም ሲሆን በዴታቤዝ ሌቭል ነው። አብዛኛው ነገር እንደምታዩት ሊሚቴሽኑ አንድ ዴታቤዝ ላይ ብቻ ኢንቮልቭ ነው የሚያደርገው፣ ሲንግል ዴታቤዝ ላይ ያለው። አውቶማቲክ ፌሎቨር ሎክ ሺፒንግ ላይ የለም፣ ማኑዋል ነው ያለው። ስለዚህ እነዚህን ሁላ አሁን እዚህ ላይ የጠቀስኳቸውን ነገሮች ችግሮቹን ኤሊቬት የሚያደርግ ነገር ሶሉሽኑ ኦልዌይስ ኦን ነው ማለት ነው። ስለዚህ ሌትስ ጎ ቱ ዘ ኔክስት ዋን። ስለዚህ ቤኔፊት ምንድነው ካልን መልቲፕል ዴታቤዝስ ኢን አቬይላቢሊቲ ግሩፕ ውስጥ ከተን ዴቨሎፐር ማድረግ እንችላለን። ሴትአፕ ስናደርግ መልቲፕል ዴታቤዞችን አቬይላቢሊቲ ግሩፕ ውስጥ መክተት እንችላለን። ኢንስተድ ኦፍ ላይክ ቅድም እንደነገርኩት ሲንግል ዴታቤዝ ላይ ከሚሆን መልቲፕል ዴታቤዝ መሆኑ ነው ትልቁ ዋናው። ሲንክ እና ኤሲንክ ኦፕሽን አላቸው። ሁለቱንም አት ሴም ታይም መጠቀም እንችላለን። ይሄንን በኋላ ላይ ትንሽ እናየዋለን። ካላየነው አይ ቲንክ አናዘር ስላይድ ይኖረኛል እዚህኛው። ካላየነው እመለስበታለሁ። አውቶማቲክ እና ማኑዋል ፌሎቨር ያለው ኦፕሽኖች አሉት። ትራንስፓረንት አፕ ፌሎቨር ማለት እያየ ነው
ስቴፑን ባስቴፑን ራሱ የምታዩት ነገር ነው የሚሆነው ማለት ነው። ኮንፊግሬሽን ዋይዝ ስናወራ መልቲፕል ሰከንደሪዎች አሉት። አይ ብሊቭ ኢትስ አፕ ቱ 8 ሬፕሊካስ ሰከንደሪ የሚኖረን በየጊዜው እየጨመረ ነው። ሰው ከማይክሮሶፍት ዶኪመንቴሽን ያየሁት ነገር ቴስት የተደረገው እስከ 10 ሬፕሊካ ነው እንጂ ከዛ በላይም ሊሆን ይችላል የሚል ነገር አይቻለሁ። ግን አይ ቲንክ ማይክሮሶፍት ቴስት አላደረገውም። ከዛ በኋላ ሊስነር ኦፕሽን አለን። ሊስነር ኦፕሽን ቨርቹዋል ኔም ነው፣ አይፒ አድረስ ነው የምናስገባለት። ትልቁ አድቫንቴጅ ኢንስቴድ ኦፍ ዩዘርስ ቀጥታ ከሰርቨሮቹ ጋር ወይም ከቪኤምዎች ጋር ኮኔክት ከሚያደርጉ ከፕራይመሪው ጋር ሊስነር ኔም ነው የምንሰጣቸው ማለት ነው። ስራ ቦታ ላይ ኮኔክሽናቸው የሚሆነው እሱ ነው። ለምን ይጠቅመናል? ፌሎቨር ሀፕን በሚያደርግበት ጊዜ they don't have to change ከፕራይመሪ ወደ ሰከንደሪ ከሰከንደሪ ወደ ተርሻሪ ኖድም ካለ መቀየር አይጠበቅባቸውም። ሊስነሩ አውቶማቲክሊ የፕራይመሪውን ከፕራይመሪው ጋር ነው ኮኔክት የሚያደርገው ማለት ነው። ሌላ በነፊቱ ሰከንደሪዎችን ለሪፖርቲንግ መጠቀም እንችላለን። በብዛት ሁል ጊዜ በሌላ ኮንፊግሬሽኖች ፕራይመሪው ስለሆነ አክቲቭ ሆኖ የሚቀመጠው ብዙ ነገር ከፕራይመሪው ነበር የሚደረገው። በዚህ ኬዝ ግን ለሪፖርቲንግ እንደምታዩት ለባክአፕ ምናምን ለመሳሰሉ ነገሮች ሰከንደሪውን ሌቨሬጅ እናደርጋለን ማለት ነው። ስለዚህ ፐርፎርማንስም ኢምፕሩቭ ማድረግ እንችላለን። ዩዘር ኤክስፒሪየንስም አተሴም ታይም ኢምፕሩቭ መደረግ ይችላል፣ ስራ ስለማይበዛበት ፕራይመሪ ዴታቤዝ ሰርቨሩ ላይ ማለት ነው። ኔክስት ሞድ አለን ማለት ኔክስት ስላችሁ ላይክ ሲንክም የሲንክም ኦፕሽኑ አለን። ሁለቱንም አተሴም ታይም መቀየር እንችላለን። ይሄንን ስንል መልቲፕል የሆኑ ኖዶች ይኖሩናል አይደለ? ሰከንደሪ 2-3 ሰከንደሪዎች ፕራይመሪ ይኖረናል። የመጀመሪያውን ይህን ሳብራራላት አይ ቲንክ ባሳያችሁ ሞር ይሆናል። ያ ሲንክ እና ሲንክ ኦኬ። ስለዚህ ኖርማሊ ኤኒ ካምፓኒ ውስጥ ሴታፕ ተደርጎ ስታዩት 3 ነው የሚኖረው። ይሄ 4 ነው። 4 ያላቸው አሉ፣ 5 የሚኖራቸው ሊኖሩ ይችላሉ። በአብዛኛው እኔም በምሰራበት ቦታ የነበረው 3 እና 2 ነው የሚኖረው። 2 ሲሆን ኖርማሊ ሴም ዴታ ሴንተር ውስጥ ነው የሚሆነው። እንደ ሃይ አቬይላቢሊቲ ሶሉሽን ነው የሚታየው። በብዛት ፓቺንግ ለመስራት ምናምን ሲፈልጉ ግዴታ የሆነ ዳውን ታይም እንዳይኖረው ብለው የሚያደርጉት ነገር አለ። ግን እንደምታውቁት ሃይ አቬይላቢሊቲ ማሽን ሌቭል ፌሊየር ቢኖር ምናምን ነው ይሄኛው ሌላኛው ሊጠቅም የሚችለው። ዴታ ሴንተር የሆነ አውቴጅ ካለ ግን ይሄኛው አይሰራም ማለት ነው። ዊ ኒድ ቱ ሃቭ አ ዲአር ዛትስ ዋይ አሁን ኤግዛምፕል ልስጣችሁ ዩዝ ኬስ የሆነና አሁን ላስት ክረምት ላይ አይገስ ዊንተሩ ላይ ማለት ነው እንትን ነበረ ፍሎሪዳ ነበረ የምሰራበት ካምፓኒ የነበረው ዴታ ሴንተራቸው እዛ ነበረ። ስቶርም ነበረ። አንደኛው ዴታ ሴንተራቸው ላይ ሙሉ በሙሉ መውጣት ነበረበት እና በጣም ሾርት ኖቲስ ነበረ። ዊሃድ ዲአር ነበረን ሳይት ፌሎቨር ለመደረግ አንዳንድ ስታንድሎን ሰርቨሮች ደግሞ እንደዚህ አይነት ኦፕሽን አልነበራቸው። ስለዚህ በጣም ትልቅ ኪዋስ ነበር የተፈጠረው። ፊዚካሊ ብዙ ነገር ማውጣት ነበረባቸው ምናምን ነገር እና ዩዥዋሊ እንደዚህ አይነት ነገር የሚያገለግለን አትሊስት የሆነ ነገሮችን እንኳን አሬንጅ እስከምናደርግ ድረስ ሰርቨራችን ቢዝነሳችን ራን ያደርጋል ማለት ነው። ዲአር ሲኖረን ሰው ሲንክ እና ኤሲንክም ወደሚለው ሀሳብ ስመለስላችሁ ሃይ አቬይላቢሊቲ ላይ በብዛት ሴም ዴታ ሴንተር ውስጥ ለሚሆነው ቤስት ፕራክቲስ አብዛኛው ሲንክ ነው የምናደርገው። ዊች ሚንስ አጠገብ ለአጠገብ ስለሆነ አንደኛ ሌተንሲ አይኖረውም፣ ቅርርበት ይኖራል። ዲአር ሲሆን ርቀት ይኖራል። አንድ አይነት ቦታ ላይ አይቀመጡም። ፊዚካሊ እንዳልኳቸው የተለየ ሎኬሽን ላይ ነው የሚሆነው። ሰው ሌተንሲም እንዳይኖረው ኤሲንክ ሲሆን ፈጣን ነው። ዴታ ሎስ ሊኖረው ይችላል። ግን የሁለቱ ልዩነት ሲንክሮናይዝ ስናደርገው ከፕራይመሪው ሄዶ ወደ ሰከንደሪው ከዚህኛው ወደዚህኛው ማለት ነው። ከፕራይመሪው ወደ ሰከንደሪ ዳታ በሚላክበት ጊዜ
ሰከንደሪውን ዌይት ያደርገዋል ኮሚት ለማድረግ። ስለዚህ ኮሚት ሳያደርግ በፊት ሎጉን ሃርድን አያደርገው ማለት ነው፣ አይጽፈውም። በኤሲንክ ጊዜ ግን ፕራይመሪው ዝም ብሎ ይልካል እና ከዲያሩ ከዚህኛው ሳይድ ደርሶኛል ኮሚት አድርጌያለሁ የሚለውን ነገር አይጠብቅም ማለት ነው። this one just like ዝም ብሎ ነው ሴንድ የሚያደርገው። ለዛ ነው ኤሲንክ የሚሆነው። ይሄኛው ያው ቼክ አያደርገውም፣ ላይክ ይገባል ኖርማሊ። እና በዚህ ጊዜ ቼክ ስለማያደርግ ስለማይጠብቅ ምናምን በኤሲንክ ጊዜ ፈጣን ነው የሚሆነው። ሌተንሲው ረጅም ርቀት ቢኖረውም ኤሲንክ ላይ ፈጣን ነገር ይሆናል፣ ግን ዴታ ላስ ይኖረዋል። አቬይላቢሊቲ እንትኑም ሪስቶር እንትን ሲንክሮናይዚንግ ነው የሚለው። እንደነዚህ ሲንክሮናይዝድ አይደለም የሚሆነው። በሁለቱ መካከል ዳሽቦርድ ከፍቼ ባሳያችሁ በእነዚህ ሁለቱ መካከል ዴታውን ስታዩት ሲንክሮናይዝድ ነው የሚለው። በዚህ ጋር ግን ሲንክሮናይዚንግ ብሎ ነው የሚቀጥለው ማለት ነው። ሲንክ እና ኤሲንክ ስናወራ እሱ ነው ማለት ነው የሚኖረው። ሚክስም ይደረጋል የሚባለው ያው 3 ካለን ሁለቱን በሲንክ ልናደርገው እንችላለን፣ አራተኛው ኤሲንክ ሊሆን ይችላል ማለት ነው። ኮምፕሬሽን፣ ኢንክሪፕሽን ምናምን ኦፕሽኖች አሉት። አፕቱ ይሄኛውን ፓርት ያልኳችሁ ቅድም አፕቱ 10 አቬይላቢሊቲ ግሩፖች ክሬት መደረግ ይችላል። አፕቱ 100 ዴታቤዝስ ኦን ኢንስታንስ። አብዛኛውን ጊዜ ይህንን ያክል ዴታቤዝ ሪኮመንድ አይደረግም አንድ እንትን ውስጥ ኤጅ ውስጥ ማድረግ። ስፔሻሊ ደግሞ ትልልቅ ዴታቤዞች ከሆኑ ካምፓኒ ውስጥ የምታዩት የተወሰነ ነው። እኔ በምሰራበት ማክሲመም አይ ቲንክ 20 ምናምን አለ መሰለኝ፣ ግን እነሱም ላይክ በጣም ቢዚ ያልሆነ ሰርቨር ላይ ምናምን ነው የሚሆነው። እና ይሄንን ነው ማይክሮሶፍት እስከዚህ እስከ 10 ኤጂ ድረስ ቴስት አድርጓል። ከዛ በኋላ ቴስት አላደረገውም ማለት ነው። ዋትስ ሪኳየርድ ቱ ኮንፊገር ኦልዌይስ ኦን ዊንዶውስ ሰርቨር ክላስተር የመጀመሪያው ሌየራችን ነው የሚሆነው። ይሄኛውን ፓርት ዩዥሊ የዲቢ ስራ አይደለም። በዊንዶውስ ቲም ኦር ኢንፍራስትራክቸር ቲም ከመስሪያ ቤታችሁ ውስጥ ኮንፊገር የሚያደርግላችሁ ማለት ነው አቬለብል የሚሆነው በእነሱ በኩል ነው። የእኛ ፓርት ከዚህ ቀጥሎ ነው የሚሆነው። አንዳንድ መስሪያ ቤቶች አነስ ካሉ ምናልባት ይህ ጥያቄ ሊሆን ይችላል፣ ግን ሃዊ ወርክስ ባክግራውንዱ ማወቃችሁ ለእናንተ ሁል ጊዜ የሚሰራ ፊት አንደርስታንድ ለማድረግ ማለት ነው። ሚኒመም ሪኳርመንቱ 2012 ነው፣ ምክንያቱም ፊቸሩ የመጣው በ2012 ላይ ስለሆነ ማለት ነው። ስለዚህ all nodes should be part of the same domain. static IP address ነው የሚኖረው። static እና DHCP ታውቁታላችሁ። static ሲሆን restart or anything happen ሲያደርግ አይቀየርም፣ the same IP address ነው የሚኖረው ማለት ነው። DHCP ሲሆን ግን የመቀየር ነገር ስለሚሆን ሪኮመንድድ አይደለም። ኖርማሊ ስታቲክ አይፒ አድሬስ ነው ለሊስነሩ ሴትአፕ ስናደርግ የምናደርገው። ይሄ ሪኳርመንቶች አንድ አይነት ነገር መሆን አለበት ሴትአፕ ላይ ለኦልዌይሶን። ስለዚህ እነዚህ ድራይቭ ሌተሮች ይሄ ሲ ድራይቭ፣ ባክአፕ፣ ሎግ ምናምን የምንላቸው ለቴምፕዲቢ ምናምን በሴም አይነት ኮንፊግሬሽን መኖር አለበት ማለት ነው። ኦልዌይሶን should be enabled። ይሄኛው ኮንፊግሬሽን ማኔጀር ላይ ገብታችሁ መጀመሪያ ኢኔብል ታደርጉታላችሁ ማለት ነው። አለዛ ኦፕሽኑን አይሰጥም ክሬትም ለማድረግ ምንም ነገር ለማድረግ። ስለዚህ ሌላኛው all participating databases should be in full recovery mode እና ደግሞ ሚኒመም one full backup ያስፈልጋል። as a requirement ይሄኛው ካልተሟላለት ክሬት ስለማያደርገው ማለት ነው። shared folder ይኖረናል። ኮንፊግሬሽን ስቴፕ አይ ቲንክ ራፍሊ አይተነዋል። እዛ ውስጥ ግን በቃ ዊንዶውስ ሰርቨር ክላስተሪንግ ይኖራል። እቺኛው ጥያቄ አብዛኛውን ጊዜ ኢንተርቪው ላይ የሚጠየቅ ጥያቄ ነው የሚሆነው። አርጋችሁ ታውቃላችሁ? ስቴፑ እንዴት ነው? ሃይ ሌቭል ነገሩኝ አይነት ነገር ይባላል እና ዊንዶውስ ሰርቨር ክላስተር ይኖረናል። ኦልዌይሶን ፊቸሯን ኮንፊግሬሽን ማኔጀር ላይ ገብተን ኢነብል ማድረግ ይኖርብናል። ከዛ ባክአፕ ፉል ባክአፕ እዚህ ጋር እንደውም ፉል ባክአፕ መውሰድ አለብን። ከፉል ባክአፕ ቀጥሎ ክሬት አቬይላቢሊቲ ግሩፑ ላይ እዚህ ጋር ሜክስ አይገስ እዚህ ጋር ጽፌዋለሁ። ይሄኛውን ክሬት ለማድረግ ይሄኛው መሟላት አለበት ፉል ባክአፕ መጀመሪያ።
ከዛ you can create ይሄኛውን like ዊዛርዱን ተከትላችሁ ከጨረሳችሁ በኋላ ሊስነር ኦፕሽን አለው እዛ ላይ ክሬት ለማድረግ ግን ሁሌም ሪኮመንድ ነው አትሊስት ከተጨረሰ በኋላ ግዴታ ላይ እንደ አስፈላጊ ነገር ነው ናውዴይስ እና ቤስት ፕራክቲስም ነው ሊስነር ኔም መስጠት። ከዚህ በፊት የምሰራበት ቦታ ሊስነራቸውን አይጠቀሙም። አንደኛው ኦልዌይስ ኮንፊገሬሽን ላይ ኦልዌይስ ኮንፊገር ተደርጓል በዲቢኤ ሳይድ ግን እነሱ ስቲል የሚጠቀሙት አንደኛውን የፕራይመሪ ኤጀንት የፕራይመሪውን ኖድ ስም ብቻ ነው እና ኤቭሪ ታይም ፌሎቨር ሀፕን ሲያደርግ ላይክ ብዙ ኢሹዎች ይመጣሉ። እኛ ቀይሩ እንላለን እነሱ አይቀይሩትም። ግን እነሱ የራሳቸው ኢሹ ስላለባቸው ነው ሰከንደሪ ላይ ራን ማድረግ የማይችሉበት ችግር ስለነበረ ነው። ግን ሁል ጊዜም ይሄን ነገር ፑሽ አድርገው ያው ሊስተነር ላይ ኮኔክት እንዲያደርጉ ማድረጉ ሀስል ያቀላል ከአፕሊኬሽን ቲሞች ጋር ማለት ነው። supported availability modes እዛ ጋር ቅድም ትንሽ ነክተናል። አይ ቲንክ ሲንክሮነስ እና ኤሲንክ አለ ለዲዛስተር ሪከቨሪ ሶሉሽን ኤሲንኩ ይሄኛውን የሲንክሮነሱን ደግሞ ለሃይ አቬይላቢሊቲ እንጠቀማለን። ትንሽ ይችኛዋ ያው ፐርፎርማንስ ላይ ኮስት ልታደርገን ትችላለች። ቅድም እንዳልኩት ኮሚት እስከ አድርጎ ያው መልስ መጠበቅ ስላለበት ሁለቱ መጠባበቅ ስላለባቸው ማለት ነው። እዚህ ጋር ይገስ ይላችሁ ዜጋ transactions wait to send transactions confirming to client until the secondary replica has hardened developed disk ነው። ይሄኛው ደግሞ the primary card does not wait for any of the secondary replicas ሎጉን harden ለማድረግ ማለት ነው። ይሄኛው እንግዲህ ሌላኛው ቤኔፊት ብለን ወይም ደግሞ ሌላ የተለየ ፊቸር ከሌሎቹ ሃይ አቬይላቢሊቲ እና ዲዛስተር ሪከቨሪ ሶሉሽንስ ብለን የምናስበው ሰከንደሪ ሪዳብል መሆኑ ነው ማለት ነው። ስለዚህ ሰከንደሪ ሪዳብል ማድረጋችን የሚጠቅመን ቅድም ሜንሽን አድርጌዋለሁ ለሪፖርቲንግ ኦር ኤኒቲንግ ሪድ ማድረግ ያለባቸው ነገር ሲኖር ኢንስቴድ ኦፍ ፕራይመሪው ላይ ከሚገቡ ኔትወርኩ ከሚጨናነቅ ከሰከንደሪው ላይ ሪድ ማድረግ ይችላሉ ማለት ነው። እንዴት ነው የሚሰራው የሚለውን ይህንን ስላይትሊ እንትን ብሎታል ተቀምጧል። ክላይንት ኮኔክት ቱ አቬይላቢሊቲ ግሩፕ ከሊስነር ጋር ነው ክላይንት ኮኔክት የሚያደርገው። ስታንዳርድ ኮኔክሽን ኖርማሊ ራውት የሚያደርገው ወደ ፕራይመሪ ሰርቨር ነው ሪድም ራይትም ለማድረግ አይደለም። ከዛ ግን ሪድ ኦንሊ ኮኔክሽኑን ብቻ ወደ ሪደብል ሰከንደሪው ራውት ያደርገዋል ማለት ነው። ለስታንዳርድ ኮኔክሽን ወደ ፕራይመሪ ይሆናል። ሪድ ኦንሊ የተባለው ኮኔክሽን ብቻ ግን ወደ ሰከንደሪ ያደርገዋል በሪድ ኦንሊ ራውቲንግ ማለት ነው። ባክአፕ ፕሪፈረንስ ይሄንንም የተወሰኑትን ነገሮች አይ ቲንክ ኔክስት 2 ሴሽንስ ላይ የምታዩት ነገር ይሆናል ከሌሎቹ ጋር። ግን ምን አለ ለሚለው ፓርት ብቻ ፕሪፈር ሰከንደሪ አለ፣ ሰከንደሪ ኦንሊ አለ፣ ፕራይመሪ አለ፣ ኤኒ ሬፕሊካ አለ። ኤኒ ሬፕሊካ ስንል ከየትኛውም ሬፕሊካ ሀፕን ሊያደርግ ይችላል እንትን ባክአፕ የሚወሰደው ማለት ነው። ከፕራይመሪው ካለን ከፕራይመሪው ነው። ዩዥሊ ግን በብዛት ከፕሪፈርድ ሰከንደሪ ይደረጋል ማለት ነው። ዩዥሊ ቤስት ፕራክቲስ ግን አሁን እኔ ከረንትሊ የምሰራበት ኤኒ ሬፕሊካ አላቸው ኮንፊገር የተደረገ። ኤኒዌይስ እኛ አይደለንም ባክአፑን ቴክ ኬር የምናደርገው ሌላ ቬንደሮች ስለሆኑ ያው የእነሱ ሴታፕ ነው። ግን ይሄም አለ በፕራዮሪቲ ሴታፕ ይደረግለታል ምናምን። this is also an option. readable secondary ዋናው ጥቅሙ ምንድነው? ኦፍሎድ ባክአፕስ ቱ ሰከንደሪ እና so backups can be done on any replica ቅድም አይተነዋል። I guess እዚህ ጋር ያያቸው ነገሮች ናቸው ቅድም ያወራንባቸው። ከዚህ በኋላ የምናየው how to implement AlwaysOn, how to failover, ቤዚክ ይሄን ኮንፊግሬሽን ስራ ላይ ስትገቡ ኮንፊገር አድርጎ የሚባለው ነገር ሬርሊ ነው ሀፕን የሚያደርገው።
ማለት ከስክራች ጀምሮ የሚሆነው ነገር ዋንስ ነው ወይ ለሀብን ነገር ስናራና ኤቭሪዴይ የሆነ እንትን ስራ አይደለም። ስራው የሚሆነው ኦልዌይስ ኦን ኦልሬዲ ኮንፊገር የተደረገበት ኢንቫይሮንመንት ላይ ነው ፕሮባብሊ የምትገቡት። ዴታቤዝ ፕሮባብሊ ክሬት አድርጋችሁ አድ ማድረግ ሊሆን ይችላል። እንደሱ አይነት ነገሮች ይችላሉ። ፌሎቨር በጣም ብዙ ጊዜ ሀፕን የሚያደርግ ነገር ነው። ላይክ ፓች አሁን ለምሳሌ ፓች ሲደረግ ሊሆን ይችላል ኦር ፎር ኤኒ ሪዝንስ ሰርቨር ሪቡት መደረግ ካለበት ፕራይመሪው ኦር ኤኒ ፕሮጀክት ማይግሬሽን ኦር ኤኒቲንግ ካለ ፌሎቨር መደረግ ይኖርበታል እና ይህን ነገር ከአፕሊኬሽን ኦነሮች ጋር ኮኔክት ተደርጎ የሚሰራ ስራ ነው። ያው ቀላል ነው። ፕሮባብሊ ብዙዎቻችሁ ታውቁታላችሁ። ግን ያው ዩዝ የምታደርጉት አብዛኛው ይሄን ነው። ዳሽቦርዱንም በጣም ኦልሞስት ኤቭሪ ሲንግል ላይ የምታዩት ነገር ደግሞ ቢኖር ዳሽቦርድ ነው። የሲክወል ሰርቨር ሄልዙን ሲንክ አድርጓል። ሁሉም ነገር ግሪን መሆን አለበት። እዛ ጋር ሲንክ ያላረገ ነገር ካለ ከዛ ተነስታችሁ ነው ትራብል ሹት የምታደርጉት። ስለዚህ ኤኒ ነገር በኢሜይል ኖቲፊኬሽን ከመጣላችሁ አለርት ኤኒቲንግ ከአፕሊኬሽን ኦነሮች ምናምን ከመጣ ነገሮች ገብታችሁ መጀመሪያ ኦልዌይስ ኦን ከሆነ ዳሽቦርዳችሁን ቼክ ማድረግ ይኖርባችኋል። ጀስት ሶስቱም ወይም ሁለቱም ሲንክ እያደረጉ ነው ወይ በዛ በኩል ችግር አለ ወይ የሚለውን ነገር እዚህ ጋር ብዙ ኦፕሽን አለው እዚህ ጋር አይ ቲንክ ፐርፎርማንስ ሪሌትድ ነገር ላይ ኔክስት ሴሽን ላይ ይመስለኛል ታዩታላችሁ ያስባለሁ። ባክአፕ ኦን ሰከንደሪስ፣ ሪደብል ኦን ሰከንደሪስ፣ ቴስት ሪደብል ራውቲንግ፣ ኦኬ ሊስነር ኦፕሽን አለው። እዚህ የምናያቸው ነገሮች እንደሚሆኑት አድ ዴታቤዝ ቅድም ብያቸዋለሁ። ክሬት አድርጉ ተብሎ አድ ልታደርጉ የምትችሉበት ነገር ይኖራል። ሌላው ደግሞ ኢፌክት ማድረግ ራሱ አንደኛው ሌላ ነገር ነው ማለት ነው የሚሆነው። አንዳንድ ችግር ሲኖረው ዴታቤዙን ከኤጂ ማስወጣት እና ድጋሚ አድ ማድረግ አይነት ነገሮች ሊኖሩ ይችላሉ። እነሱንም አይ ቲንክ በኔክስት ሴሽናችሁ የምታዩት ይመስለኛል። ዩዝ ኬስ ሁለት ነገር ላይ እኔ የተጠቀምኩበት ፐርሰናሊ ማይግሬሽን ላይ ተጠቅመነዋል። የመጀመሪያው ማይግሬሽን ሰርቨር ማይግሬሽን ላይ ነው የተጠቀምንበት ሜተድ ትንሽ ለየት ያለ ነው። ሁለተኛው ወደ አዥር ማይግሬት ለማድረግ ሲታሰብ የኛ ኢንቫይሮንመንት በጣም ክሪቲካል የሆኑ ዴታቤዞች፣ ክሪቲካል የሆኑ ሰርቨሮች ነበሩ። ላይክ ያን ያክል ዳውን ታይም ላይክ ፊው ሚኒትስ ዳውን ታይም ራሱ ሊኖራቸው አይገባ ማለት ነው። እና ለእነሱ ፕሩፍ ኦፍ ኮንሰፕት ሰርተን ነበረ። ፕሩፍ ኦፍ ኮንሰፕቱ ምንድነው? አንድ ነገር ያልተደረገ ነገር ከሆነ ወይም ደግሞ በሀሳብ ደረጃ ያለ ነገር ለእኛ ይሰራሉ የሚለውን ነገር አክቹዋሊ ሰርተነው ፕሩፍ የምናደርግበት ሜተድ ነው ማለት ነው። ስለዚህ ይሄኛው ዴቨሎፕመንት ኢንቫይሮንመንታችን ላይ የነበረን 3 ኖድ ኦልዌይስ ኦን ክላስተራችን ላይ አንድ ተጨማሪ ኖድ ኦልዌይስ እንትን አዥር ላይ ያለ ኖድ ወደ ኦን ፕሬማችን ካለው ጋር አዳደረግ ነው ማለት ነው። ስለዚህ ብዙ ፕሮሰስ አለው። ብዙ ፖርቶች መከፈት አለባቸው ቢትዊን የአዥር ዴታ ሴንተር እና የኦን ፕሬም በኛ ሳይድ የነበረው ብዙ ስራ ነበረው። ግን አዘ ዩዝ ኬስ ኢት ወርክድ እና ደግሞ በጣም ትንሽ ዳውን ታይም ነበር የነበረው። ልክ ቢውልድ አድርገን ስንጨርስ የነበረው ነገር ከኦን ፕሬሚስ ወደ አዥር ፌል አደረግ ነው ማለት ነው። ዩዥሊ ፌል ለማድረግ ኢቨን ፎር ቢገር ዴታቤዝስ ከ30 ሰከንድ በላይ እኔ ለስታን ላይክ አራውንድ 20 ሰከንድስ 15 ሰከንድስ እንደዛ አካባቢ ነው እና ያችን ያክል ብቻ ነበረች ኢምፓክቷ ማለት ነው። እና እዛው ትተነው እንዲሁም እኛ ፕራይመሪውን አዥር አድርገናል። ሰከንደሪዎቹ ኦን ፕሬም ላይ የተለያየ ዴታ ሴንተር ላይ ሆነው ስቲል እየተጠቀምንበት ነበረ እስከ መጨረሻው ሰዓት እስከመውጣ ድረስ። ምንድነው እዚህ ጋር አገልግሎቱ ሃይብሪድ ኢንቫይሮንመንት ለማድረግ ፉሊ ወደ አዥር መሄድ የማይፈልግ ካምፓኒ ካለ የኦን ፕሬምንም ኪፕ እንዳደረገ ግን ፍሌክሲቢሊቲ ወደ አዥርም ወደ ዚህኛውም ኦን ፕሬም
ፌሎቨር የማድረግ ኦፕሽን የሚፈልጉ አይነት ከሆነ ኦልዌይስ ኦን ይሰራል ማለት ነው ለእንደዚህ አይነት ነገር። ኦልራይት ሶ ለፕሬዘንቴሽኑ ይሄኛው ነው ያለው። ሆፕፉሊ ቴዲ ገብቷል። Terry is going to be joining us. I think a few 5 minutes now. So the rest ጥያቄም ካለ I think comment line there was a question. Oh, Teddy. Zach. Okay. Yeah. So the first one, the only one. Do we need to have the same SQL Server instance version in addition on the availability group? Yeah, everything ስናደርግ SQL Server version ኤዲሽኑ ምናምናም ተመሳሳይ መሆን አለበት። አንድ አይነት ሴትአፕ ነው መሆን ያለበት። Okay. Anyone else? Questions? Comments? I feel real world ላይ ምን apply እንደሚያደርግም specific question ካላችሁ feel free. Zach ዛሬ ጨዋውናል አሪፍ ነው። Johan, I'm just done with the meeting right now, so I was running both side by side. Okay. ይሄን ያክል እንትን የሚያስከፍለው ክላሱን አቴንድ ማድረግ ይሄን ያክል ሳክሪፊኬሽን ያስከፍላል። አይ ጥሩ ነው። እስከ ድረስ ናሆሜ ሄሎ እሺ፣ ሰላም ነው? ይሰማል ነው? እንዴት ነው? አሪፍ ታይም። አሪፍ እንዴት ነው? እንዴት ናችሁ? እንዴት ነው? አለን። ያው ቴዲም በዛውም ራስን ኢንትሮዲውስ አደረገ በዛውም እንገባለን። እሺ ቴዲ ሳታንኳኳ ትገባለህ? ማን ነው? ዛክ አሁንም ትረብሻለህ እዚህ ውስጥ። የሚረብሽ ማስወጣት ትችላለህ ነው። አራንተ ትላለህ ፓውስ ነው ችግር የለም። እሺ quickly so currently አሁን ራይት ነው አሁን የምንሰራውን አይነት ኮንፊግሬሽን እየሰራን ነው እና so it go live after 2 weeks አለን እና we are making already የተሰራ ነበረ for some reason ክላስተሩን ሉዝ አደረግን we were trying to move the SQL servers the VMs from East US to West US so for some reason መሀል ላይ በተፈጠረ ችግር we are not able to recover the cluster so ክላስተሩን ማግኘት ስላልቻል having the backup the previous backup so we are trying to spin a new server እና soon we will clone it አንድ server አለን መጀመሪያ የሰራ ነው so we will have another one similar to the previous one ከዛ እሱ ላይ እንደ አዲስ ክላስተር ክሬት እናደርጋለን ክላስተሩ ከክሬት ከተደረገ በኋላ then we'll proceed to the availability ማለት ነው so we are planning to do that one within 2 days so አሁን Windows team are working on the backup from the VM side እነሱን እየሰሩ ነው in between እሑድ እኔና we were trying to create the VM as well from scratch so I can quickly show you this is for demo the demo purpose I'm going to share my screen okay am I able to share or እኛ ጋር አልደረሰም። አሁን አለ የሚታይ ነገር ካለ ይታያል አሁን ይታያል can you see the portal Yep. okay so this is my lab so we have already created these all are VMs so ለዚህ ለዴሞ የተጠቀምንበት ይሄኛው ነው so this is a domain controller ይሄ ነው so እዚህ ላይ we are able to create these two VMs so ሁለቱም SQL server አላቸው 2019 so what we did was a post configuration የሰራንለት so once we did to be here እዚህ ለመድረስ we went through a stage ይሄኛውን ሁለቱን ዶክመንቶች መጠቀም ትችላላችሁ it would tell you all the way from ከዚህ ጀምራችሁ how all this networking and VMs can be configured this on availability set ነው አንድ ሴት ላይ ነው ያሉት
I think it's West US. So እሱን ኮንፊገር አደረግን with resource group create አደረግን ኔትወርካችንን ሰብኔትስ ክሬት አደረግን ዲፎልቱን ቀይረን ከዛ we have a network share እሱን ካደረግን በኋላ we just add the first the domain controller ላይ active directory create አደረግን እሱን ካደረግን በኋላ we joined the other two VMs ማለት ነው መጀመሪያ ዶሜን ኮንትሮለር ነው ክሬት የምታደርጉት ከዛ እሱን ካረጋችሁ በኋላ you will add the two VM ሁለቱን VM add ታደርጓቸዋላችሁ then that makes the two nodes to join to the domain controller ማለት ነው እሱን ካደረግን በኋላ we go to the next one this is how configure availability እንዴት ኮንፊገር ይደረጋል so these are the prerequisites ይሄንን አድርገናል to SQL Server instance are there SQL Server service account for the engine and for the agentም create ማድረግ ትችላላችሁ you can also do that one at the end and you have to open ports 1433 maybe Tsion mentioned about the ports so domain installation account there should be an account and account በተለይ for the creating a SQL for computer objects create መደረግ አለበት install ተደርጎ domain controller ውስጥ መኖር አለበት that account would have an absolute control so በሱ ነው ብዙ የሚሰራውና that would እዚህ ላይ you would see it አንዱን account we will give it an admin role እንሰጠዋለን እና those service accounts and install የሚያደርግ account create ካደረግን በኋላ so we are good to do the cluster so let me quickly show you how we did the cluster I have already logged into the machine so here now this is a new primary node here so what we did is we will go to the cluster ziga so failover cluster on if you have 2 nodes or 3 nodes depending on the requirement you have to add the cluster the fail soon you can go to the configuration server manager then tool line then there is an option that would add roles and features የሚል እዛ ላይ you can add the feature ሁሉም ላይ እኛ already add ስላደረግን ክላስተሩ ላይ ዶሜንስ join ስላደረግነው we don't have to do that one ግን you have to add the cluster የመጀመሪያው ክላስተሩን add ታደርጋላችሁ ኖዶቹ yes ሁለት ስክሪን ዲስፕሌይ ያረከ ከሆነ ምናልባት እኛ እያየን ያለ ነው ጽሁፉን ነው ይሄንን የሚለውን ቪዥዋላይዝ የትኛው ነው ኦኬ አሁን ሼር failover cluster ኦኬ let me do እንደገና ሼር ላድርግ ሁሉንም ኦኬ one moment okay let me share I think I can share all screen አይደል entire screen yeah okay አሁንስ አሁን ይታየናል yeah አሁን ይታያቸዋል የሰርቨር ማኔጀር የሚለው የሰርቨር ማኔጀር okay so this is the primary node we have 2 nodes mdvm1 እና mdv2 የሚላለን so serverዎቹን you can check whether they are on the same domain or not እዚህ ጋር መጣችሁ የዶሜን ስሙን ማየት ትችላላችሁ whether it is configured or not የሚለውን so እዚህ ጋር መጣችሁ before adding clusterውን add የምታደርጉት you will add ሮል አድ ማድረግ ያለና እሱን ክላስተሩን አድ ታደርጋላችሁ ሁሉንም ኖዶቻችሁን you have to put it into the same cluster so we did that one on both cases ስለዚህ ክላስተር ውስጥ አሉ ማለት ነው ከዛ once we did that we can come here እና እዚህ ጋር ቫሊዴት እናደርጋለን ኮንፊግሬሽን ቫሊዴሽን አለው ቫሊዴት የሚያደርግልን you can do validation you can do the whole validation including the storage but you can also do validation on a selected parameters so if you don't have a storage account ከሌላችሁ it is a must to validate the network and the configuration ያንን ቫሊዴሽን ሲያልፍ ነው ክላስተሩን ጆይን ማድረግ የምትችሉት so there is a test validation configuration test አለው እዚህ ጋር ዊዛርዱን በመጠቀም so you can add እዚህ ላይ ቬማችሁን አድ ማድረግ ትችላላችሁ so ለምሳሌ አንደኛውን እኛን ብናደርገው
So let's see this one. Let's take this one. ይሄንን እዚህ ጋር ቼክ ብናደርግ so this one so ሁለቱንም እነዚህን አድ ያደርግልናል. so you'll go to the next one. Testing option ይኖረዋል. then it will check that one. so here if you see run all the test ይላል. so you don't need to do it. ከፈለጋችሁ you can have only the selected የሆኑ ቴስቶችን ማድረግ ትችላላችሁ. the next option would give you what should I do. so do we have inventory? maybe if you have inventory check ያደርጋል. if you don't have a storage account ከሌላችሁ storage account ታወጣላችሁ. ኔትወርኮቹን እና ይሄ ግን it's a must. cluster configuration, the networks and system configurations are a must. so እነዚህን ኮንፊግሬሽኖች ያደርግና then it will make sure that everything works fine. so it would give you a report. ይሄንን ሪፖርት ይሰጥና at the end there is a minimum requirement for the cluster to be created and then you can join all the VMs. usually network ላይ ነው time የሚወስደው because it has to check all the networks. if you have a quorum create ካረጋችሁ, if you have witnessing like cloud witnessing ካለ እሱን ቼክ ያደርጋል and then it would say go ahead and create your cluster ይላችኋል. so if you see now it's taking time for the network as well. so this is one requirement. you're not supposed to do this one actually, like ግን ሲሰሩ ማየት አለባችሁ. so you have to see how the cluster is አሁን እዚህ cluster ላይ እኛ የኔ ችግር ይኖርበታል ማለት ነው. so but we'll see how. so ይሄ ሌሎቹ ሰክሰስፉል ይሆናሉ ግን this is a minimum requirement. ይሄንን ባለማድረጉ ግን ክላስተሩ አይፈጠርም ሳይሆን it will create it. እዚህ ጋር ካያችሁ create the cluster now using the validate node. so ይሄንን ክሊክ ብታደርጉት right away validate አድርጎ ክላስተሩን ክሬት ያደርግላችኋል. so for that reason we have already created the cluster. እዚህ ጋር ክላስተር ስማችን አለ, current host server አለ. host serveሩ ማለት primary node. so እዚህ ላይ እነዚህን ብታዩዋቸው it would give you direction ይሰጧቸዋል. validate ለማድረግ ሪፖርት ማድረግ ከፈልጋችሁ node ለምሳሌ later you want to add few more nodes so you can come and add the node. እኛ we were trying to do that previously quorum ስላልነበረን ግን አሁን it's working fine. so ግን node ካስፈለጋችሁ you can come and add the node once you configure it on the portal. ኮኔክሽኑን ክሎዝ ማድረግ ትችላላችሁ. ሪሴት ኢቨንት, ይሄ ኢቨንት ለምሳሌ ሪፖርት ነው ይሄ. so whatever happens to this cluster you can come and see any problem ካለ እዚህ ጋር ይሰጣችኋል. so ግን you may have like thousands of these reports so you can reset that one. you need a new one. so እሱን ሪሴት አድርጋችሁ አዲስ ሪፖርት ማየት ትችላላችሁ. ይሄ ስቶሬጁን ቼክ ያደርግላችኋል ኔትወርኩን ምናምን. አሁን if you see these two clusters are up and running. so that's pretty much what the failover cluster is. To recap, failover cluster, it has to be done from the tools or from adding feature from your server manager ላይ ሄዳችሁ add ማድረግ አለባችሁ on all the nodes that need to be in the cluster. domain controller ሳይሆን ሌሎቹ ኖዶችን add እናደርጋለን. then ከዛ ከመጣን በኋላ validate እናደርጋለን. once the validation is valid then you can create the cluster. ክላስተሩን አድርጋችሁ you can come and choose the ሮሉን choose ማድረግ ትችላላችሁ. አሁን እዚህ ላይ ፕራይመሪ ሮሉ ያለው ሆስት ያደረገው ይሄ ነው. ይሄንን መቀየር ትችላላችሁ መጣችሁ you can do action then move then select nodes. so ይሄኛውን አድርግልኝ ማድረግ ትችላለሁ ግን ይሄን ካደረኩት then the high availability configuration would be on this node ማለት ነው. so you make sure that you have all your database there and ready to configure the high availability. so እዚህ ጋር መጣችሁ ይሄንን መቀየር ትችላላችሁ ሮሉን ምናምን መቀየር ይችላል ማለት ነው. ሌላ ምንድነው ማድረግ የምንችለው እዚህ ጋር more action configure. this is very important. this is by the way this is a very important point. quorum is an interview question. so you would be asked what's a quorum is like a forum. it's a voting. ሁለት ኖድ አለ failover ሲያደርግ there should be a voting system 2 and 1. so ያንን ለማድረግ if you have a two nodes ካላችሁ so the best way to do it is either you can use a witness
you can use the shared file or you can use the cloud witness. ያንን ኮንፊገር በማድረግ ፌሎቨር እንዲሳካ ማለት ይኖርባቸዋል። So this is very important. In our case, we created a shared file. Shared file create አደረግን on the domain controller, then that shared file would have a vote እንዲኖረው አደረግን። So this is what we did. ይሄኛው you can choose default እንዳይኖረው ማድረግ ትችላላችሁ፣ ግን failover ማድረግ ይከብዳል። So what we did was we configured a shared file, then that shared file can be brought here. It would show itself right away. As a shared file, create ማድረግ, you know how to do that one. Then it would enable ያደርጋል. Now you guys are witnessing resource አላችሁ ማለት ነው. There is a witness. Okay, go ahead. This is now working. Can you fail over to the next one? So that's mirroring ላይ ያለው የፌል ኦቨር አይነት ካራክተር እዚህም ላይ እንዲንጸባረቅ ማድረግ ይቻላል። So quorum is very important. ይሄንንም ኮንፊገር ማድረግ ትችላላችሁ። What else can we see here? More actions. Destroy cluster ከፈለጋችሁ. This is what we should have done before moving to that direction. Then we didn't do it. Cluster aware updating, cluster aware እንዲሆን ማድረግ, copy cluster roles, configure cluster column. እነዚህ they are very important. ከዛ refresh አድርገን then we'll go back. ይሄን ካደረግን በኋላ we'll see how the availability is working. So availability on ማድረግ, this is another way. This is maybe the DBH app. So configure አድርጉ ትባላላችሁ availability. So you should know where these things are happening. So እዚህ መጣችሁ, you can see the property. Make sure that the availability is on all the nodes that need to be part of the AG group. So እነዚህን ቼክ ማድረግ ይኖርባችኋል። ስታርታፕ ምናምን if you have database corruption እዚህ ላይ የምትጫወቱት ነገር አለ። ማስተር ዳታቤዙን ፎርስ አድርጋችሁ ማስነሳት ትችላላችሁ። we had the same case. So there is a file that you need to add, then corrupt ያደርጋል ይላችኋል፣ ግን it's forcefully to the start server. So ይሄንን ማወቅ ጥሩ ነው። ሌሎቹንም ፊቸሮች ማየት ነው እዚህ ውስጥ ያሉትን ሰርቪሱን። yeah, so once you set this one on you can apply and it will restart ያደርጋል. So you need to restart the service. So you do the same thing to the second node. second node ላይ መጣችሁ ይሄንን ነው ታደርጋላችሁ። ከዛ እዚህ ጋር you may struggle አንዳንዴ you need to refresh ቶሎ appear አያደርግም። So እዚህ availability አሁን እኛ ብዙ ስለሰራንበት ነው አንዳንዴ ቶሎ አይመጣም። So you need to refresh it. ይሄንን ቶሎ አታገኙትም። So not to get panic, just keep refreshing it, go back again, restart the server until you get this wizard. So ይሄንን እስከምታገኙ እሱን ማድረግ ነው የሚኖርባችሁ። ይሄን ካረጋችሁ በኋላ you bring your database here. ዳታቤዛችሁን with I think ዚካ ነገረቻችሁ. There are requirements for the database. Make sure you change this one to full recovery mode and take the full backup. That's a requirement. Because you said this one to be automatic seeding, soon require ያደርጋል. If you don't want to do it automatic seeding ከሆነ you keep that full backup. ከዛ you have to restore it on the secondary with no recovery. And then you'll take the last backup, log backup, then you recover that one with a full recovery mode. But if you want to do it the automatic seeding, you need to have those two full backup and making the recovery model, I mean the full recovery model ማድረግ አለባችሁ ማለት ነው። እሱን እናደርጋለን። እዚህ ጋር መተን we will create the availability ስማችንን ምናምን እንሰጣለን ማለት ነው። Specify the availability group names, select one or more user database on this instance, specify one more SQL Server host secondary, specify your availability group listener preference, select your initial data synchronization. እነዚህን እናደርጋለን ማለት ነው። So ለአሁኑ ይሄንን ዴሞ ምናምን ብንለው ዴሞ ኤጂ እዚህ ጋር እነዚህ these are very important practical በሆነው እንትን
So this must be checked because you need the level of health detection in databaseአችሁን ዳሽቦርድ በኋላ ስታዩ እንዴት ነው every morning you have to come and see the dashboard and you have to see everything is up and running green no latency so እነሱን ለማድረግ ይሄ ደግሞ more intensive የሆነ data intensive የሆነ እንትን ነው የሚያደርገው ስካን ነው የሚያደርገው እና ሪሶርስ ይወስዳል ይሄኛው ብዙ ጊዜ so it would check all the health but it will go deep into the database and now sometimes it may take time but it depends on the requirement if they want to see deep health check then you can add this one if you want to do just a normal one you can also do the database level health by default it would come though so እሱን ታደርጋላችሁ we have this backup database ready and you go ahead እዚህ ጋር ነው ትንሽ ፈተና የነበረብን let's try so add replica primary ያለ then secondary የሚሆነው you will do the second one ማለት ነው so let's check the automatic ይሁን synchronize ያድርጉ ምናምን እንበል ከዛ end pointዎቹን check ያደርጋል ራሱ let's go back there should be an end point 1522 ከዛ አውቶማቲክ ሲዲንግ ይሄ ሲዲ ያደርግ እንዴት አድርጎ ኦኬ አሁን አድ ያደረግነው አንድ ዳታቤዝ ነው how can we see that database to the secondary node does it seed ያደርግ ሎጉን ሲድ አድርጎ ያምጣልን ወይስ do we need to full backup እና ሎግ ወስደን እናደርግ or can we join እናደርገው later we can take the full backup and the tail log አድርገን then we can say join there are cases ለነዚህ የሚሆኑ ኬዞች አሉ automatic seeding if your database is small and if there is time to do it so በጣም ትልቅ የሆነ ዳታቤዞች ካሏችሁ ደግሞ you can full database log backup ወስዳችሁ ወይም join only በመጠቀም secondary ላይ እንዲመጣ ማድረግ ትችላላችሁ so it's all about the choices that you'll make እና based on the size of the database እሱን ታደርጋላችሁ then check ያደርጋል listenerun መጨረሻ ላይ ኮንፊገር ማድረግ ትችላላችሁ since we have the quorum and if you are trying to give the listener check ማድረግ ትችላላችሁ listener connect ማድረግ አለማድረጉ but in our cases we don't have listener because we have a cloud witness and we have a shared file usually cloud witness ነው የምንጠቀመው እኛ so it's all preference ነው preferable ከሆነ ከዛ validate ታደርጋላችሁ all looks good as I will say finish so it should not take this much okay and this is all done in ካረግን በኋላ where our AG is now ready ማለት ነው so AG እንትናችን አለ so this is what we have ይሄኛው so far አሁን እዚህ ላይ ነው የደረስነው for some reason it was working earlier የኮኔክሽን ችግር ነው which can be fixable ግን as far as እዚህ ድረስ ከደረስን በኋላ I will show you I will switch this one to my own VM እና quickly ያሳያችኋለሁ so እነዚህ ይፈጠራሉ primary እና secondary so እሱን ካደረግን በኋላ we'll go to እነዚህ ዳታቤዞች እንትን ማለት ነው let me quickly switch to SQL VM1 I hope this is up and running ይሄኛውን ቼክ እናድርገውና እዚህ ላይ እንሰራዋለን okay. Okay, so here RDP የምናደርግበት ነው there are other ways of doing the RDP ምናምን so ይሄ already configure የተደረገ ነው ዛክ Yes. ይሄ ብዙ እንትን ወጪ ስላወጣ ገንዘብ እንድትልክ ትጠየቃለህ Oh,
pay as you go ነው ያ ሲጎ ነው። ስለዚህ የሶስት ቀን ክፍያ አንተ መኖርን አላወኩም እንጂ ያስከፍለን ነበረ። እንትን ምን እውነት ነው። ከዚህ በፊት ከዚህ በፊት የነበረብህን ዕዳ ሰርዤልሃል። እሺ okay, so we have the availabilities here. So እነዚህ አሉን እኛ these 3 PMs. okay, ይሄ primary ነው፣ ይሄ secondary ነው። ይሄ secondary ሆነው there is a failover, so we can check that one. This is even a good point. so እነዚህ available ይሆናሉ with the AG እንትን ከዛ በኋላ what are the practices? The best practice, you need to do it from the primary usually. So I don't know why this is secondary. Let me failover ማድረግም በዚሁ ያው ማየት ትችላላችሁ። it's very instance ነው like በጣም ፈጣን እና noticeable አይደለም like within a few seconds በማይታይ እንትን ነው failover የሚያደርገው። you see አሁን already ጨርሷል። so this is the primary። ይሄኛው primary ነው። ይሄ I think ስላልተነሳ ሊሆን ይችላል። we can bump this one up። እዚህ ጋር ሲነሳ ወይም ሁለተኛው ይሄኛው maybe started አልሆነም። so we can start this one። ወይም ተደባልቆ ይሆናል ከዛኛው ጋር አብሮ። okay, let's do this one. It should start and join the team. okay, so ይሄ ነው አንዱ። እዚህ ጋር መጣችሁ ዳሽቦርድ ነው የምታዩት። so ዳሽቦርድ ስለ ዳሽቦርድ maybe ጽዮን ካነሳችላችሁ so this is not good now because it's complaining VMዎቹ they are not ምናምን ይላል። okay, we have an issue here, so we have to fix ማለት ነው። እዚህ ጋር VM2 synchronized አይደለም there is a የሆነ ችግር አለ ምናምን እያለን ነው። so we have to እሱን ማስተካከል ይኖርብናል። let's see. so ይሄ this is what you see for real እንትን ላይ መታችሁ እዚህ ነው የምታዩት። so እዚህ ጋር መጥቶ ሲንክሮናይዝ አለማድረጉን ማድረጉን እዚህ ጋር ማየት እንችላለን። ፕራይመሪ ነው usually ፕራይመሪ ጋር ሆነን ይሄንን ማየት የሚኖርብን። so ዳታቤዛችን አንዱ ሪስቶሪንግ ሞድ ላይ ነው። so there are issue አለብን ማለት ነው እዚህ። okay, አሁን is back. if I refresh ባደርገው you would see this screen። ይሄንን ሪፍሬሽ ማድረግ ትችላላችሁ እዚህ ጋር። still complain እያደረገ ነው። so let me close it. let me close again. There's a dashboard. It looks it's coming back here. For some reason again warning Always is not ready for automatic failovers. Availability card. okay, okay, I got you. so what we can do is let's get rid of this complain እያደረገ ያለው still not for now. let's back again and now let's see the availabilities here. okay, we don't have any databases. okay, okay, so we have the availability. see add another database. so ይሄኛው አንደኛው ነው። once we create the availability, so we will add the database. we don't have any database available እንዲሆኑ የፈለግናቸው። so ከነዚህ database we may be asked to do this one to be the availability. ምንድነው availability እንዲሆን የተፈለገው ማለት like they don't want to lose data for this 99 point ምናምን, so they just want to add that one here. so ሁሉንም ሳይሆን የተወሰኑትን አድ ማድረግ ትችላላችሁ። so እሱን ለማድረግ I think add database አለ then እሱን add እናደርጋለን። maybe he does not meet requirement because I didn't take any backup. so and
ባካፕ ፉል ባካፕ መውሰድ ይኖርብናል። then just quick የሆነ ባካፕ እንውሰድ። ኦቨርራይት ያድርገው ይሄንን is fine. Let's go okay. So this is done. Then we have to go and check. Yeah, we're gonna check that one. So soon check እናደርጋለን. So it's simple now. So it has to be full. ከዛ this should work. ካልሰራ ማነው ዛክ ይጠየቅበታል። Okay, it doesn't meet requirement አላሆነም። Okay. Okay. ምንድነው reason ወይ? Okay, the laptop. Yeah, sorry guys. Automatic shut ያደርጋል shutdown አድርጎ ነው። Sorry guys. So I can start this one again. ምንድነው የቀደም ሁለቱንም አድርጓል። ግን ምን ሊሆን እንደሚችል ይሄ ቲዲ ኢንክሪፕትድ ናቸው። አሁን እነዚህ እኔ ኢንክሪፕሽን ሰርቼበታለሁ እና ሜቢ ከሱ ጋር የተያያዘ ስለሚሆን ነው። ሶ ኢንክሪፕሽን ሲኖር ኢንክሪፕትድ ሲሆኑ ዳታቤዞቹ you cannot automatically seed አያደርጉ። So you have to do it manual. So that's another practical really የሆነው እንትን ላይ አሁን ዝም ምንም ኢንክሪፕሽን የሌለባቸውን ዳታቤዞች you can just move it full backup ወስዳችሁ አውቶማቲክ ሲድ እንዲያደርግን ኢንክሪፕሽን ካለ you have to decrypt መደረግ አለበት። ስለዚህ there should be copy of the encryption key then decrypt ተደርጎ ያንን ሁለቱን ፕሮሰስ ካላለፈ you cannot ወደሚቀጥለው ሙቭ አያደርግም። so it would ask prevent ያደርጋል። so you need to have it በቴክስት ወይም በስክሪፕት ነው የሚደረገው። ስክሪፕት አውት ተደርጎ ነው የሚደረገው እና ሜቢ እሱም ሊሆን ይችላል። ካልሆነ አንድ ዝም ብለን ኖርማል እናደርጋለን ላይክ ኢንክሪፕሽን የሌለው ማለት ነው። እስከዛ ጥያቄ መጠየቅ ይቻላል። ሌሎችን መጠየቅ ናሁም ምንድን ነው ያልከኝ? የሆነ ጥያቄ ጠይቀኝ። እሺ ነገር እንኳን ምንም አላልኩኝም ነበር። ጥያቄ ያለው ኦኬ are we good timing? actually it's almost up. Okay. And that's it. Almost technically on the way If we are trying to do አንድ ካደረገን we can do ካልሆነ ቤዚክ የሆነው ነገር በቃ ክላስተሩን እንዴት እናደርጋለን? how do you configure quorum እንዴት እናደርጋለን? እንደ ቫሊዴሽኖችን እናያለን። how do we see our dashboard? ከዛ በኋላ ምንድነው ችግሩ? ልክ አሁን እንደዚህ ትራብል ሹት እንደምናደርገው እያደረግን እንትን እንላለን ማለት ነው። ብዙ እንትን አይደለም ግን it needs more exercise ይፈልጋል ምናምን more መስራት ምናምን ይፈልጋል። make sure you have a lab. I'm always saying this. so የራሳችሁን ሲኖር you would do everything እንደፈለጋችሁ። exactly yeah. suggestion ከኢዮብ ከኢዮብ ቦታ ሰጀሽን አለ ከኢዮብ ያ ኮሜንት ላይ ኦኬ ምንድነው አላየው? BD was on simple recovery mode when you took full backup. You need to take another full backup for DB to qualify for availability group name. Yeah. You do that. እሱንም አድርገህ ሁሉም አድርጋችሁ ለተርድ ኬስ ኢንክሪፕሽን ካለው you cannot do the automatic seeding. so አሁን እኛ we are trying to do automatically ሎጉን ወስደህ ሁለተኛው ላይ ሲድ አድርግልን እያለው
So እንደዛ አይነት ኬስ ሲኖር even if you do both requirement you may go to ahead ከዛ ሌላ አለው ነው። So ሌላም ስቴፕ ማድረግ ይኖርብሃል። ሌሎች ስቴፖች አሉ። እዚህ ጋር ሜቢ ካለ ዶክሜንቱ አሳይሃለሁ። So these are the እነዚህ ናቸው ስቴፖቹ። create certificate master, create master key, encryption destination, remove ስታደርግ። So these are all the steps. These are the practically እየሰራን ያለ ነው ይሄ ነው። So ሪሙቭ አድርገህ ከአቬላቢሊቲ ግሩፑ ከዛ ወደ አቬላቢሊቲው ጆይን ለማድረግ ስትሞክር ወይ ሪፍሬሽ ማድረግ ስትሞክር it would say you cannot use the automatic seeding to join the database because it's encrypted, encryption አለው ይላል። ስለዚህ ያንን ዲክሪፕት ማድረግ ይኖርብሃል። ኪውን እንደገና ወደ ሪስቶር ወደምታረገው ሰርቨር you have to copy that one ፓዙን ኮፒ ማድረግ ይኖርብሃል። ሶ እነሱን ካደረክ በኋላ you would ስክሪፕት ነው የምታረገው join to the AD group, join to the availability group የሚል ስክሪፕት ከዛው ስክሪፕት አውት አድርገህ እሱን ታደርጋለህ። ኔክስት ታይም እሱን ማየት እንችላለን ጊዜ ሲኖረን we will see how that would be done ማለት ነው። ኦኬ ሌላ ጥያቄ አለ? Sure. Hi Teddy. So failover ስናደርግ ሌላ ቼክ የምናደርጋቸው ነገሮች አሉ። ለምሳሌ ላይክ ሰርድ ፓርቲ ቱ ከዚህ ጋር የተገናኙ ነገሮች ምናምን ዳታቤዙን ማለት ነው። አውቶማቲክ ፌሎቨር ሳያደርግ ዳታቤዙ ነው ፌል ኦቨር የሚያደርገው። ሶ አፕሊኬሽኖችም ዳውን ሊሆኑ ይችላሉ። ላይክ ኢፍ ዩር ፌል ኦቨር ኢዝ ናት አውቶማቲክ ማኑዋሊ ከሆነ የምታደርገው ሶ ዴር ማይት ቢ ማኑዋል ሲሆን ዩዥዋሊ ኢት ዊል ቴክ ታይም። አውቶማቲክ ከሆነ ግን ኢትስ ኢን አ ብሊንክ በጣም በተወሰነ ሰከንድ ስፕሊት ኦፍ ሰከንድ ነው ፌል የሚያደርገው። ሶ ዩ ሜይ እንደዛ ፕሮዳክሽን ማኑዋል አለ። ማኑዋል ፌል ኦቨር የሚባል ደግሞ አለ። ላይክ ማኑዋሊ ማለት አሁን እንዳልኩ በስክሪፕት እያደረግ ለምሳሌ ዲአር ሶስተኛ ኖድህ ለሪፖርቲንግ ሰርቨር ለሪፖርቲንግ ከሆነ የምትጠቀመው ሲንክሮናይዜሽን ሞዱ ኢዝ ኤሲንክሮነስ ነው የሚሆነው እና እዛ ላይ እንደዚህ አይነት ሲቹዌሽን ላይ ማኑዋሊ ነው ሪስቶር የምታደርገው። ሄደህ there is a wizard that you would initiate ወይም ዳታ ፍሎውን ስታርት የምታደርግበት አንድ እንትን ዊዛርድ አለ። then it will read the log ፋይሎቹን ሪድ እያደረገ ሪስቶር ያደርጋል እና it will take time። ግን ያ it's only on the nodes which you don't want to be on the asynchronous ወይም ወዲያው አውቶማቲክሊ ዳታ ሉስ እንዳይኖርብህ በማይሆንበት ቦታ ላይ ነው የምታደርገው። so like usually የሪፖርቲንግ ሰርቨሮች ኤዲ ግሩፕ ውስጥ አሜን ኖድ ውስጥ ሲሆኑ እንደ ሶስተኛ ወይም እንደ አዲሽናል ሪፕሊካ ሲሆኑ ዴታ ሎስ አለ። so there is a probability of losing data that would be tolerate ይደረጋል። ግን ኤሲንክ ስታረጋቸው we don't have to lose ብለህ ደግሞ ሴት ካደረግከው in that case it should automatically fail over መካሄድ አለበት without losing a data. thank you. ሌላኛው ጥያቄ ሶ ፕሮዳክሽን ላይ አሁን ዩዥሊ ናት ዩዥሊ ግን ባካፕ ከሰከንደሪ እንዲወስድ ብናደርገው ዳታ ሎስ አይኖረን ባካፕ ላይ አይኖርም። like is an exact copy of the primary አይደል? ስለዚህ ዩዥዋሊ እንደውም የሚመከረው ሰከንደሪ ነው ፕሪፈረንሱ። እዚህ ላይ ሜቢ ፕሮፐርቲውን ብታየው that should be the way it should be done። ሴት ስታደርገው እሱን እንደውም ግዴታ ነው። so backup preference it should be even in the secondary usually prefer secondary ነው የሚደረገው። አንዳንዶቹ ሼር የሚያደርጉም አሉ like this is one of the best thing of availability የወርክሎድን ማሳጠር ነው። so primary node it would only reserved for application for data flow for any of the business performance. so secondary ሌላውን ሎድ ቴክ ኬር ያደርጋል።
So በፊት የነበረው you do all the on the primary, you do the reporting, you do the backup, you do everything. አሁን ግን there is a choice that you can also give less work to that primary nodes. So this should be done. እንደውም ይሄ it's a must መደረግ አለበት። Okay. Thank you. እሺ ሌላ አለ ወይስ ሌላ? Any other question, guys? ያው የኔ ጥያቄ ላይክ ጽዮን ብለዋለች ከፕራይመሲስ ላይ ሆነን ሃይብሪድ መስራት እንችላለን በአዡር ላይ አንደርስታንድ አድርጌዋለሁ ግን በሃይብሪድ ላይ ላይክ ኦን ፕራይመሲስ እና አዡር ላይ ሲሆን ማይግሬሽንም ስንሰራ ያቃተን ፓርት ነበርና ድንገት የሚያሳየን ነገር ካለ ምንድነው እሱ? ሃይብሪድ ላይ ለምሳሌ አዡር ላይ እና ሰራው ብላለች ተሰርተናል ብላለች ሲሆን አንዱ ደግሞ በራሳቸው ሎክ ሰርቨር ላይ ነበር። ኦኬ ኔትወርኩን ሴትአፕ ማድረጉን ሁሉ ነገር ማይግሬሽን ስንሰራ ከዚህ በፊት ከሎካል ፕራሚሳይሳችን ወደ አዡር አቅተው ነበር። ኔትወርኩን ሁሉም ነገር ፖርቱን እንዲሰማ አድርገን ነው ማለት ነው። ጊዜ ካለ ወይ ሌላ ጊዜ ሊሆን ይችላል ብዙ ጊዜ ሊወስድ ከሆነ ግን ብታሳየን ደስ ሲሆን በሌላ ጊዜ ብናደርገው ይችላል። ያተንገተን ማድረግን ከሲሆን ጋር ሴትአፕ ማድረግ እንችላለን። ኦኬ ሌላ ጥያቄ ከሌለ አይ ቲንክ we're good። እነዚህ ኔትወርክ ኢሹዎች ናቸው which can be fixed። Okay, guys. So I think that's it actually. Yeah, we're good። እኛ Okay. next time ይሄንን ማየት እንችላለን ታይም ካለ we can do the ዜጋ ወይ ፕሪምን እና ደግሞ ሪል ኢንቫይሮንመንት የምንሰራውን እናሳያቸዋለን። Awesome. I'm looking at the email, so thank you guys for attending today. Tewodros, thank you very much. That was very good. Very helpful. As usual, ሌላ ሴሽኖችን መጀመራችን የማይቀርም ዛሬ ምን ትምህርት እንዳለ ዩቲዩብ ላይ እናገኛቸዋለን። ሶ ፖስት ማድረጋችን አይቀርም። other than that any suggest የምታደርጉትም already schedule already ወጣ አለ ሼር ያደርግናችሁ ግን ከዛ ውስጥም ሜንሽን ያደረግናቸው ቶፒኮች ወይ ኢንክሉድ እንዲደረጉ የምትፈልጋቸው ቶፒኮችም ካሉ ባሮቴክ ማርኬቲንግ ላይ ቴሌግራም ቻናሉ ላይ let us know and thank you all.